ውድ የተከበራችሁ የኤም ሁሴን ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ እንደምንከርማችኋል? ዛሬ ደግሞ በ2015 የምርት ዘመን መንግስት የቆላ ስንዴን መሰረት አድርጎ እየሰራበት ባለው ሁኔታ እንግዲህ በአሳይታ ወረዳ በጌራ ቀበሌ ውስጥ በመቶ ሄክታር ላይ የለማ ስንዴን የምናስገበኙባችሁ ፕሮግራም ይዘን ብቅ ብለናል። አብራችሁን ሁኑ። እሺ ውድ የተከበራችሁ የኤም ሁሴን ቤተሰቦች እንግዲህ እንደምታዩት ይሄ በአፋር ክልል ውስጥ በመቶ ሄክታር መሬት ላይ የለማ የቆላ ስንዴ ነው። መንግስት እንግዲህ በ2015 ስንዴን ኤክስፖርት አድርጋለሁ ብሎ እየሰራ ባለበት ሁኔታ እንግዲህ እኛም ከመንግስት ጋር ሆነን የተለያዩ ምክሮችን የተለያዩ ግብአቶችን መንግስት አቅርቦት አድርጎልን በመቶ ሄክታር በአንድ ጎጥ ብቻ ማለት ነው በመቶ ሄክታር የለማ መሬት ነው የምታዩት። በጣም የሚያምር አሪፍ ፕሮግራም ላይ ነው ያለው። ይሄ እንግዲህ በጣም በአጭር ወቅት ትልቅ ምርት የሚሰጥ የስንዴ ዝርያ ነው። ይህን እንግዲህ እስከ ሶስት ወር ከሶስት ወር ያልበለጠ ነው ይህን ምርት የሚሰጠው ማለት ነው። እንደምታዩት በጣም ሰፊ ነው። በዚህ ሁኔታ ላይ ለመጀመሪያ ጊዜ ነው እንግዲህ ይህ ስንዴ አፋር ክልል ውስጥ እየሰራን ያለ ነው ማለት ነው። ይሄ ሊበረታታና ተጎን ሆኖ ሊታገዝ የሚገባ ሁኔታ ነው ያለው። መንግስት እንግዲህ በእንደዚህ አይነት ሁኔታ የጀመረው ትልቅ ስራ ነው። ይህን ነገር ለማስቀጠል እንግዲህ መንግስት የራሱን ድርሻ እየረገ ነው ያለው። በአካባቢው ማህበረሰብም እንግዲህ በስንዴ ልማት የመጀመሪያው ነው ቢሆንም ይህን ስራ ለመስራት ከመንግስት ከባለሙያዎች ጋር በጣም ተግቶ እየሰራ ያለ ማህበረሰብ ስለሆነ ያለውን በእውቀት በብር የተለያዩ ነገሮችን ሰፊ ስራዎችን ቀጣይም ለመስራት ትልቅ ተሞክሮና ከዚህ በኋላ በስንዴ ምርት ላይ ከፍተኛ የሆነ ትኩረት እንዲሰጥ ይሄ አሁን የያዝነው የ2015 የስንዴ ልማት ማለት ነው ትልቅ አስተዋጽኦ አለው። ውጤት ማምጣት ይጠበቅብናል ማለት ነው። ለማስቀጠል ይሄን ለማስቀጠል መስራት ይጠበቅብናል የሚል አቅጣጫዎችና ፕሮግራሞችን ይዘን እየሰራን እንገኛለን። እንግዲህ ውድ የተከበራችሁ የቻናላችን ተከታታዮች በጣም በተለያዩ የግብርና ልማቶች ላይ እያቀረብንላችሁ ያለው ፕሮግራም በጣም በሰፊው በተለይ አፋር ክልል ውስጥ እየተሞከረ እየተሰራ ያለውን የግብርና ሁኔታ እያሳየናችሁ እየስጎበኘናችሁ ቆይተናል። አሁንም በዚህ ሁኔታ ላይ ሰፊ የሆኑ ስራዎችን የልማት ሁኔታዎችን የምናስተዋውቅበት ፕሮግራም በሰፊው እየሰራን እንገኛለን፣ ወደፊትም እንሰራለን። እናንተ ላይክ ሼር እያደረጋችሁ እንድታስተባብሩንና እንድትረዱን እንጠይቃለን። እሺ ውድ የተከበራችሁ የኤም ሁሴን ቤተሰቦች እንግዲህ ይህ ስንዴ በበርጋ ቀበሌ በአንዷ ጎጥ ብቻ ነው ይሄ 100 ሄክታር። በሌላኛው ጎጥ ወይም ጣቢያ ደግሞ እንደዚሁ ወደ 187 ሄክታር ላይ እየሰራን ያለንበት ሁኔታ ነው ያለው። ይህን እንግዲህ በሚቀጥለው ፕሮግራማችሁ የምናስጎበኛችሁ ይሆናል። ይሄ እንግዲህ በአንዷ ጣቢያ ብቻ 100 ሄክታር ላይ ነው በስንዴ ልማት ላይ እየሰራን ያለ ነው። በሌላኛው ጣቢያ እንደዚሁ ወደ 187 ሄክታር ላይ በእንደዚሁ አይነት ስቴጅ በቅሎ ይህን አሁን የምናየውን ያክል ሆኗል። እና እጅግ በጣም ትልቅ ምርት ነው የምንጠብቀው። ትልቅ ስራ ነው እንግዲህ ዘንድሮ እየተሰራ ያለው በአፋር ክልል ውስጥ ማለት ነው። ይህንን ስራ እንግዲህ ለመስራት መንግስት በተለያዩ አቅጣጫዎች ላይ የመንግስትን እቅድ መሰረት አድርገን ነው የምንንቀሳቀሰው። መንግስት በዘንድሮ በ2015 የምርት ዘመን ማለት ነው ትልቅ ትኩረት አድርጎ እየሰራ ያለው በስንዴ ልማት ዙሪያ እስከሆነ ድረስ ይህን የስንዴ ልማት ለማስቀጠል የመንግስትን አቅጣጫ ለመተግበር ቆርጠን ተነስተናል። መንግስትም ከጎናችን ሆኗል። ስለዚህ ማህበረሰቡም ደግሞ የዚህን የስንዴ ልማት ጥቅም እና በጣም ለዳቦ ለተለያዩ ነገሮች ስለሚሆን ስንዴ ከፍተኛ ጥቅም እንዳለው ማህበረሰቡ ተገንዝቦ እየሰራ ያለበት ሁኔታ ነው ያለው።
እንግዲህ የዛሬው ፕሮግራማችን ማለት ነው በዚህ በስንዴ ልማት ዙሪያ ላይ የለማ መሬትን ያስቆበኝንባችሁ ፕሮግራም ባጭሩ ይሄን ይመስላል። ወደፊት በጣም ሰፋ ያለ ማብራሪያዎችንና ምን ላይ አለ ምን ላይ ደርሷል አሁን የዚህን የስንዴ ልማት ምን ላይ እንደተረሰና ምን ያህል ምርት እንደተገኘ የሚለውን ፕሮግራም ሰፊ የያዙ ፕሮግራሞችን ይዘን የምንቀርበት ፕሮግራም ይኖራል። ሰላም አለይኩም ወራህመቱላሂ ወበረካቱ።